አርስተ ዜና በትግራይ ያጋጠመውን ቀውስ የመፍቻ መንገድ ህዝቡ በተደራጀ አዲስ ሐሳብ ጥላ የመፍቻው ባለቤት ለመሆን ሲወስን ብቻ የሚረጋጋት ነው ተባለ። 17 የዲያስፖራ ድርጅቶች ጥምረት በሰላም ንግግሩ ውጤት ላይ ያልተገባ ጫና የሚፈጥሩ አካላትን ተቃወሙ። ዩክሬንና ሩሲያ የጥቁር ባህሩን የእህል ኤክስፖርት ስምምነት እንዲራዘም የተባበሩት መንግስታት ድርጅት አሳሰበ። ሰላም ተነስተልን እንደምናላችሁ ከኢትዮጵያ ሪፖርተር ይሳቱን ዜና ይዘን ቀርበናል። አኖራ አባቢ ነኝ። አብራችሁን ቆዩ። በትግራይ ያጋጠመውን ቀውስ የመፍቻ መንገድ ህዝቡ በተደራጀ አዲስ ሐሳብ ጥላ የመፍቻው ባለቤት ለመሆን ሲወስን ብቻ የሚረጋጋት ነው ተባለ። የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀ አዲስ ሐሳብ ጥላ የመፍቻው ባለቤትና አካል ለመሆን ሲወስን ብቻ የሚረጋጋት እንደሆነ ገልጸዋል። የመከላከያው ሚኒስትር ይህንን ያሉት ከጥቂት ደቂቃዎች በፊት በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩት ጽሑፍ ነው። ጊዜው ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ደህንነትና ሰላም መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስትሩ ዶክተር አብርሃም በላይ በመላው የትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍቻ ሐሳቦች እንዲንሸራሸሩ የትግራይ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፈን እንድትዘጋጁ ጥሪና አቀርባለሁ ብለዋል። በመላው ዓለም የሚገኙ 17 የዲያስፖራ ድርጅቶች ጥምረት አባላት በሰላም ንግግር ውጤት ላይ ያልተገባ ጫና ለመፍጠር የሚሞክሩ አካላትን ተግባር ተቃውመዋል። የጥምረቱ አባላት በወጡት መግለጫ መንግስት በትግራይ ክልል ያካሄደ ያለውን ተግባር እንደሚደግፉ ገልጸው የኢትዮጵያ መንግስት በደቡብ አፍሪካ የተካሄደ ያለውን የሰላም ንግግር ጨምሮ ያከናወናቸው ባሉ ተግባራት ላይ አንዳንድ ሀገራት የሚፈጥሩትን ያልተገባ ጫና እንቃወማለን ብለዋል። በሰሜን ኢትዮጵያ የተፈጠረው ግጭትና ውድመት ህወሓት በሰሜን ዝላይ የፈጸመውን ጥቃት ተከትሎ መምጣቱን አስተውሏል። መንግስት ለሰላም ካለው ጽኑ ፍላጎት በመነሳት ከፍተኛ ውድመት ያስከተለውን ይህን ግጭት ከቀሰቀሰው አካል ጋር ያለቀድመ ሁኔታ በመነጋገር ሰላማዊ መፍትሄ ለማምጣት በተደጋጋሚ ፍላጎት ማሳየቱን የገለጹት በኢትዮጵያም ሆነ በቀጠናው ሰላም እንዲሰፍን የውይይት ፋይዳ ከፍተኛ በመሆኑ በሰላም ንግግር ላይ በመሳተፍ ላይ ላለው የኢትዮጵያ መንግስትና ይህንን ላመቻቹ አካላት አባላቱን ድጋፋቸውን ገልጸዋል። የሰላም ንግግሩ ተገና አድርጎ በኢትዮጵያ ላይ ያልተገባ ጫና በመፍጠር በመስዋዕትነት የተገኘውን ድል ለመንጠቅ የሚደረገውን ቅስቀሳ እንደሚቃወሙም አስተውቀዋል። የኢትዮጵያ መንግስት በሰላም ንግግሩ የኢትዮጵያ ሉዓላዊነትና የግዛት አንድነት ለማስከበር የሚያደርገውን ጥረት እንደሚደግፉና አሸባሪ ቡድኑ እንደገና እንዲደራጅና ለሌላ ጥፋት ድል እንዲያገኝ የሚያደርጉ ማንኛቸውን ምክረ ሐሳቦች እንደማይደግፉ ነው ያስተውቁት። አሜሪካ፣ የአውሮፓ ህብረትና ሌሎች አካላት ከኢትዮጵያ መንግስት ጋር በጋራ ሊቆሙ እንደሚገባ ባም አስገንዝበዋል። የሰላም ንግግሩ ውጤትን ለመቀየር የሚደረጉት ማንኛቸውንም አይነት ጫናዎች እንደሚቃወሙ በመጥቀስም የኢትዮጵያ ህዝብና መንግስት ከግጭት ለመውጣት የሚያደርጉትን ጥረት በሚችሉት ሁሉ ለመደገፍ ሁልጊዜም ዝግጁ ነን ማለታቸውን የኢትዮጵያ ዜና አገልግሎት ዘግቧል። ዓለም አቀፍ ቀይ መስቀል ኮሚቴና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች በኢትዮጵያ ቀይ መስቀል አምቡላንስ ሹፌር ግድያ የተሰማቸውን ሀዘን ገለጹ። በኢትዮጵያ ቀይ መስቀል ማህበር የሰሜን ጎንደር ቅርንጫፍ አምቡላንስ ሹፌር አቶ መንግስት ምን ይላል በደረሰው አሰቃቂ ሞት ድንጋጤና ጥልቅ ሀዘን እንደተሰማው ዓለም አቀፉ የቀይ መስቀል ኮሚቴ ገልጿል። በሰሜን ኢትዮጵያ ግጭት በተከሰተው አካባቢ በስራ ላይ ያሉ ነው የተገደሉት ያለው ኮሚቴ ሐሳባችንንና ጥልቅ ሀዘናችንን ከሟች ቤተሰቦች ከኢትዮጵያ ቀይ መስቀል ማህበር ሰራተኞችና ከበጎ ፈቃደኞች ጋር ነው ብለዋል። በዓለም አቀፍ የሰብአዊ ህግ የህክምና ሰራተኞች፣ ሆስፒታሎችና ሌሎች የህክምና ክፍሎች እንዲሁም አምቡላንስና ሌሎች የህክምና መጓጓዣዎች ለህክምና ተግባራት ወይንም ዓላማ ብቻ የተመደቡ በማንኛውም ሁኔታ ሊከበሩና ሊጠበቁ ይገባል ሲል ገልጿል። ኮሚቴው በህክምና ሰራተኞች፣ በቀይ መስቀልና ቀይ ጨረቃ እንቅስቃሴ ሰራተኞች ላይ የሚደረጉ ጥቃቶችና የቀይ መስቀል ወይንም የቀይ ጨረቃ አርማ የሚያሳዩ ነገሮችን ማጥቃት የተከለከሉ ናቸው ብለዋል። የእርዳታ ሰራተኞች የጥቃት ኢላማ አይደሉም ሲልም አክሏል። በተመሳሳይ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ ግድያውን አሰቃቂ ሲሉ ገልጸው ለአቶ መንግስቴ ቤተሰቦችና በመላው ዓለም እንዲሁም በኢትዮጵያ ለሚገኙ የአይሲአርሲ ሰራተኞች በሙሉ መጽናናትን ተመኝተዋል። የኢትዮጵያ ቀይ መስቀል ማህበር አቶ መንግስቴ ምን ላይ በትግራይ አድዋ በግጭት የተጎዱ ሰዎችን በማገዝ ስራ ላይ ያሉ
በታጣቂዎች በተፈጸመ ጥቃት መገደላቸውን ማሳወቁ አይዘነጋም። ከኢትዮጵያን ሪፖርተር ኢሳቱ ዜና አሁንም ተቀጥለ ነው። ወደ ውጭ ዜና አልፋለሁ። ዩክሬንና ሩሲያ የጥቁር ባህሩን የእህል ኤክስፖርት ስምምነት እንዲያራዝሙ የተባበሩት መንግስታት ድርጅት አሳሰበ። የተባበሩት መንግስታት ድርጅት በትናንትናው ዕለት እንዳሳሰበው በተባበሩት መንግስታት ድርጅት አማካኝነት ዩክሬን ወደ ውጭ ኤክስፖርት እንድታደርግ የሚያስችለውን ስምምነት እንዲራዘም አሳስቧል። ስምምነቱ ታድሶ ከህዳር አጋማሽ በኋላ መቀጠሉ ለዓለም ምግብ ዋስትና አስተዋጽኦ ይኖረዋልም ብሏል። ከሩሲያ የሚገኘው እህልና ማዳበሪያ ወደ ዓለም አቀፉ ገበያ መድረሱን ለማረጋገጥ የተደረሰው ስምምነት ሙሉ በሙሉ እንዲተገበር ማሳስቧል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፋን ዱጂቻሪች በሰጡት መግለጫ ይህንን ማድረጋችን አስቸኳይ የምግብ ዋስትና ለመላው ዓለም አስተዋጽኦ ለማድረግና ይህ ዓለም አቀፍ የኑሮ ውድነት በቢሊዮን የሚቆጠሩ ሰዎች እያደረሰ ያለውን ስቃይ ለመቅረፍ አስፈላጊ መሆኑን እናሳስባለን ብለዋል። በፈረንጆቹ ሐምሌ 22 በተደረገው ስምምነት ዩክሬን በየካቲት 24 ቀን ሩሲያ ጎረቤቷን በወረረችበት ጊዜ የቆመውን የጥቁር ባህር እህልና የማዳበሪያ ኤክስፖርት እንደገና መጀመር ችላለች። የዩክሬን ኤክስፖርት ስምምነት መጀመሪያ ላይ ለ120 ቀናት ተስማምተዋል። የተባበሩት መንግስታት ድርጅት ስምምነቱን ለአንድ ዓመት ለማራዘምና በዩኬ፣ ቱርክ፣ ሩሲያና የዩክሬን ባለስልጣናት መርከቦች ላይ የጋራ ቁጥጥር ለማቅለል እየሰራ መሆኑንም ገልጿል።